ብዙዎቻችን የፊት ቆዳን ጥራት ስለመጠበቅ ስናስብ ውድ የሆኑ ቅባቶችንና ኮስሞቲክሶችን መጠቀም ግድ ይመስለናል። ነገር ግን ያለምንም ተጨማሪ ወጪ ከምንመገበው ምግብ ብቻ ቆዳችን ለስላሳ ጥርት ያለና ከመሸብሸብ የጸዳ ለማድረግ እንችላለን። ሰውነታችን የሚያስፈልገውን የምግብና የመጠጥ አይነት በቂ እረፍትና እንቅልፍ በተጨማሪ መንፈስን ዘና የሚያደርጉ እንቅስቃሴዎችን ካገኘ ውጤቱን ጥርት ካለ ቆዳችን ላይ በግልጽ ማየት ይቻላል። የፊት ጥራትን ለመጠበቅና የልጅነት ወዙን እንዲያዘ ለማቆየት እነዚህን 13 ጠቃሚ የላይፍ ስታይልና የአመጋገብ ስርዓትን ይከተሉ። አንደኛ፣ በቂ ውሃ መጠጣት። ሰውነታችን ትንሽ እንኳን የውሃ እጥረት ካጋጠመው ቀድሞ የሚያጠቃው ቆዳችንን ነው። በቂ ውሃ አለመጠጣት የገረጣ፣ የተሸበሸበና የወደቀ ፊት እንዲኖረን ያደርጋልና በተቻለ መጠን ንጹህ ውሃ በቀን እስከ 2 ሊትር ለመጠጣት ይሞክሩ። ሁለተኛ፣ በአንቲኦክሲዳንት የበለጸጉ ምግቦችን መመገብ። አንቲኦክሲዳንት ማለት ሰውነታችን በተለይ ጉበታችን መርዛማ ኬሚካሎችን የሚያስወግድበት ዘዴ ሲሆን አንዳንድ ምግቦች የዚህ የአንቲኦክሲዳንት ባህሪ የተላበሱ በመሆናቸው በምንመገበው ምግብ ውስጥ ማካተቱ ይጠቅመናል። በአንቲኦክሲዳንት የበለጸጉ ምግቦች በአብዛኛው አረንጓዴ አትክልትና ፍራፍሬዎች ናቸው። ለምሳሌ እንደ ሰማያዊ እንጆሪና የእንጆሪ ዝርያዎች፣ የሮማን ፍሬ፣ ስፒናች፣ የወይን ፍሬ፣ ግሪን ቲ ወይም አረንጓዴ ሻይ፣ ጥቁር ቸኮሌት ከ70% በላይ ኮኮናት የያዘ ከሆኑ እነዚህ በአንቲኦክሲዳንት የበለጸጉ ምግቦች ናቸውና የምንመገበው ምግብ ውስጥ ማካተቱ እጅግ ጠቃሚ ነው። ሶስተኛ፣ የምግብ ገበታው የተለያየ ቀለማት ያላቸው ምግቦች ያካተተ ይሁን። ሁልጊዜ ተመሳሳይና የበሰለ ምግብን ብቻ ከመመገብ ይልቅ ፍራፍሬ፣ አትክልትና ሰላጣዎችን በመቀላቀል የተመጣጠነ ምግብን ማግኘትና ጤናማ ቆዳን መገንባት ይቻላል። አራተኛ፣ ለፀሐይ መጋለጥን ይቀንሱ። ቫይታሚን ዲ ለማግኘት በተለይ የጠዋት ፀሐይ ከተገኘ በቂ ነው። ብዙ ሰዓት ቆዳን ለፀሐይ ማጋለጥ ቆዳን ስለሚጎዳ የፀሐይ መነጽር፣ ኮፍያ ወይም ዣንጥላ ከተቻለም ሰንስክሪን የተሰኙ መከላከያ ቅባቶችን በመቀባት ቆዳውን ከፀሐይ ጨረር ይከላከሉ። አምስተኛ፣ የቆዳ ቅባቶ ተፈጥሯዊ ንጥረ ነገርን ያካተተ ይሁን። አንዳንድ የቆዳ ቅባቶች እና መዋቢያዎች ከባድ ኬሚካሎችን የያዙ በመሆናቸው ከመግዛቱ በፊት ከምን እንደተሰሩ ማንበብ ጠቃሚ ነው። ስድስተኛ፣ ቤት ውስጥ ከሚገኙ ኬሚካሎች መጠንቀቅ። የቤት ውስጥ ጽዳትና የልብስ ንጽህና መጠበቂያዎች ውስጣቸው ከፍተኛ ኬሚካሎችን የያዙ በመሆናቸው ከቆዳው ጋር ምንም አይነት ግንኙነት እንዳይኖር ይጠንቀቁ። ሰባተኛ፣ በቂ ቫይታሚን ሲ ማግኘት። በቫይታሚን ሲ የበለጸጉ ምግቦች ኮላጀን የተሰኘ ቆዳን ከድርቀት የሚከላከል ንጥረ ነገር የያዙ በመሆናቸው ለቆዳ ከፍተኛ አስተዋጽኦ አላቸው። ዋና ቫይታሚን ሲ ያላቸው ምግቦች እንደ ብርቱካን፣ ሎሚና ያልበሰለ ካሮት ሲሆኑ በቀን ውስጥ በበቂ ሁኔታ መመገብ ይመከራል። ስኳር ማቆም ወይም መቀነስ። ስምንተኛ፣ ስኳርና ጣፋጭ ምግቦችን ማዘውተር በጤናችን ላይ ከሚያደርሰው ጉዳት ባሻገር ኮላጀን የተሰኘውን ጠቃሚ የቆዳ ገንቢ ንጥረ ነገር ከጥቅም ውጪ በማድረግ ቆዳን ያስረጃል፣ ይሸበሽባል። ስለዚህ በተቻለ መጠን ስኳርና ጣፋጭ ምግቦችን ማቆም ወይም መቀነስ ተገቢ ነው። ዘጠነኛ፣ ጠቃሚ የቅባት ተዋጽኦችን መመገብ። እንደ አቮካዶ፣ የወይራ ዘይት፣ የተልባና የአሳ ዘይት የመሳሰሉትን መመገብ ቆዳችንን የልጅነት ወዙን እንዲያዘ እንዲቆይ ያደርጋሉና እነዚህን መመገቡ ይመከራል። አስረኛ፣ የውሃ ወይም የጭማቂ ጾም። ይህ ዘዴ ሰውነታችን በተለያየ አጋጣሚ ያስከፋውንና የተከማቸ አላስፈላጊ ንጥረ ነገር ለማስወገድ በቂ ጊዜ እንዲኖረው ይረዳል። ቢያንስ በወር አንዴ ወይም ሁለቴ ለ24 ሰዓት ንጹህ ውሃ ብቻ ወይንም የአትክልትና የፍራፍሬ ጁስ ብቻ በመጠጣት ጉበታችን አላስፈላጊ ኬሚካልና መርዛማ ንጥረ ነገርን እንዲያጣራ በቂ ጊዜ መስጠት ለቆዳችን ውበት እጅግ አስፈላጊ ነው። ሌላው ደግሞ ጧት በባዶ ሆድ በብርጭቆ ውሃ ውስጥ ሎሚ ጨምቆ መጠጣት ሲሆን ጾም ለሚከብደው ሰው ይህ አማራጭ ይሆናል ማለት ነው።
ሎሚ በውሃ ቁርስ ከመብላታችን 30 ደቂቃ ፊት መጠጣት ጠቅላላ ጤናችንን መንከባከብ ያስፈልጋል። 11ኛ ከጭንቀት ነፃ ለመሆን መመከር። አይምሮን ዘና የሚያደርጉ እንቅስቃሴዎችንና ግንኙነቶችን ማጎልበት፣ ጤናማ ካልሆነ ጓደኝነትና ህብረት ርቆ መልካም አስተሳሰብን ወደሚገነባ ግንኙነት መቀየር። ለምሳሌ ተፈጥሯዊ አካባቢዎችን መጎብኘት፣ ሙዚቃ ማዳመጥ የመሳሰሉት ለአካላዊም ሆነ ለስነ ልቦናዊ ጤንነት ጠቃሚ ናቸው። የአይምሮ ሰላም ማግኘት ውጤቱን ፈካ ባለ ገጽታ ላይ በቀላሉ ማየት ይቻላልና። 12ኛ በቂ እንቅልፍ መተኛት። በመኝታ ሰዓት ሰውነታችን ራሱን የሚጠግንበትና የሚያጸዳበት ሰዓት ሲሆን በተቻለ መጠን ያልተቆራረጠ ሰላማዊ እንቅልፍ እስከ 8 ሰዓት ማግኘት ተገቢ ነው። እንቅልፍ ጠግቦ መተኛት ንቃት፣ ውበትና ጥራትን የተላበሰ ገጽታ እንዲኖረን ያደርጋል። 13ኛውና የመጨረሻው ስፖርታዊ እንቅስቃሴዎችን ማዘውተር። ስፖርት ኦክሲጅን በሰውነታችን ውስጥ እንደፈለገ እንዲዘዋወር በማድረግ አላስፈላጊ ኬሚካሎችን በላብ አማካይነት እንዲወገዱ በማድረግ የጠራና ጠንካራ ቆዳ ባለቤት እንድንሆን የሚያደርግ ነውና ሊዘወተር ይገባል። እንግዲህ እነዚህን 13 የቆዳ ጥንካሬ መጠበቂያ መንገዶችን በመከተል ያማረና የጠራ ገጽታዎትን ይንከባከቡ። ይህን ፕሮግራም ከወደዳችሁት ላይክ እና ሰብስክራይብ በማድረግ ሌሎች ጠቃሚ መረጃዎችን ማግኘት ይቻላል። ስላዳመጣችሁኝ